الله أكبر الله أكبر الصلاة خير من النوم الصلاة خير من النوم الله أكبر الله أكبر لا إله إلا الله محمد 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 أنا فرزان بلال Dennis. Should we do this? Oh, Dennis, Dennis. Alhamdulillah. I think I should just go. Get the candles up if Dennis take around me, girl. You get me, Shalabati. Lidji, I lost house, I don't do either believe me. Many yellow? Nah, because you can win you. Dig me, sweet. ይገርምኩ መጀመሪያ ወደ ጁኖ ደለይ ዘረጋና ይሄድጅ አላህ ካንተ የተሰጠኝ ስጦታ በረከቴ ነው በእስልምና መንገድና በሐሰለም አኽላቅ እንዲያርክ እንዳሳደገው ማግዘኝ ይልና ከዛ አሚን በል ይለኛል አሚን አሚን ላለሁኝ እና ጥሩ ሚስት አላህ ይስጥልኝ አሚን እንደ አይሻና እንደ ኸዲጃ የሆነች አኽላቋ የተስተካከለ ሚስት አላህ ይስጥህ አሚን በዱንያና በአኺራ መልካም ስራ እንድትሰራ ለዱንያና ለአኺራ መልካም ስራ እንድትሰራ መታገዝ ሚስት ይስጥህ ሲለኝ አሚን ልንባል አልሐምዱሊላህ አንቺን ሳገኘኝ አሁን በቃ ከአባቴ ዱዓ ጋር በጣም ያመሳሰልኩት እየመጣ በዚህ ባባቴ ዱዓ ነው እኔ ያገኘው እንዴ በጣም አልሐምዱሊላህ እኔ ግን ዱዓ ሊያደርግልኝ የሚችል አባት አልነበረኝ بيونم الحمد لله انت سلسلتي كلبين ممسك محمدي انت كلاني وندمي بالي اباتينا اني عندنيا بالش ولتنيا بالش ثلاثنيا دمو يرجوج شابات انجي اندي تباتش ما ندمش ما يا رحمان ده زمان ما لا تيتش بال بال تنسح تشوالو انديام بالي بتانا مصطفى ويا حباتي
صلوات الله عليك يا سيد الكائنات. أهوي سلام عليك مصطفى ويا حباتي، صلوات الله عليك يا سيد الكائنات. هواي سلام عليك مصطفى ويا حباتي، صلوات الله عليك يا سيد الكائنات. هواي سلام عليك مصطفى ويا حباتي، صلوات الله عليك يا سيد الكائنات. هواي سلام عليك مصطفى ويا أني ملو إذا ريق بجا من بتملكة برقت وطن عند الله بمزنا ما تحكي بالآن بستنى بجا وقلنا يرحمة إيه يا زاري كم فسي كبتك أنا بس كلاني من مسلال بس كنت زاري كتسي من جنة لما سألو دي محمد إن دزا ما كونا ريانا نياغا ميدي لبات تمالس أروك كفل كراسة تمالس وش على بزاهم دي ريانا ما مالس يلبات ما انت يون دوري استتعوتو ما نلتاكسن مباتشوز سيد الكائنات. أهوي سلام عليك مصطفى ويا حباتي. يا الله يا الله إن بترى عند سحب وجدرا، يا الله يا الله إن بترى عند سحب وجدرا، يا الله يا الله إن بترى عند سحب وجدرا، يا الله يا الله إن بترى عند سحب يا الله يا الله عندك وكب ناتشوه، يا الله يا الله والله يطنن، يا الله يا الله يتكتل ناتشوه، يا الله يا الله ينرسوم الصالح، يا الله يا الله خبروا عالنده جوه، يا الله يا الله مقب جوكا للو، يا الله يا الله عند ما يضاف طوه، يا الله يا الله انيام بترا عند سحب وتادرا، يا الله يا الله انيام بترا يا الله يا الله حدر رسبته، يا الله يا الله عصب لو يرامد، يا الله يا الله كرق طبته، يا الله يا الله النرسي خلال، يا الله يا الله نقب جنته، يا الله يا الله أن يبتر عند سحب وجدرا، يا الله يا الله أن يبتر عند سحب وجدرا، يا الله يا الله يا نبي سحب، يا الله يا الله الله استنقق ولا، يا الله يا الله بسات لي جمروا، يا الله يا الله يا نبي صح نسرو متى؟ أوف، أني ما عندي، أنقال مول تمرت راسم هي جواي بس. ما نسرو؟ أوه. دي أنا أنت بس يدنس بتاعي وكم مايكل بيو. دي. ميجر مشكل؟ صلاة صادق قال لك. بقى ما أقول أطلع خارج. ما كم كبس؟ قال لي لمش.
እሺ በቃ ፋይዜ በኋላ እንገናኝ እሺ አግኝቻለሁ ኦኬ ባይ ዛሬ ልደውልልህ ያሰብኩ ነው ያገኘው እንዳጋጣሚ ነገ የምናዘጋጀው ዳዋ ፕሮግራም አለ በየወሩ የምናዘጋጀው እዛ ላይ እንድትገኝ ብዬ አይ ሐቢብ والله انت በጣም ሞዶ ወንድሜ ነው እስልምናም ትክክለኛና በጣም ሞዶ ሃይማኖቴ ነው ነገር ግን ወጣት ነኝ እርግጥ ነው እናንተ አንድ እናትና አንድ አባት ልጆች ነን ነገር ግን አሁን አይደለም And the life. Ya Allah. What about this, my little brother? Mut bemin saat endemimata min yemnaqaw neger all. Enkwan mut qiyama negel des endemichil min maragagechal. Ya Allah, andandi malaqaw so tuhunbinyal. Enya yemnznanabet, yemntobitbet plan madreg inchilal. Ska 40 yemznanya, ska 35 yemaqnya, ka 40 wala yemntobcha bilen mosen inchilal. Enya hiwut ba Allah ejjalichni. Enya yezelalemoy insurance ginalla. يا مندنو صلات نو صوم نو توبت نو اسلام نو حبيبي سلا جنت سلا جهنم سلا موت سلا استغفار سلا توبت بينغري من مو واغيلو ماقاو نغر نو مينغري مندنو يمتاكو سلا الرسول تعلقنت سلا الله عندنتنا حيالنت اكال انياون يا اندنيو كفله زمن وطات عشان انا جنا روجي يالتغبكو ليزني سنت نغر ما يتالب ليزني كوكو عندي هلتسي يا متاون طب الحلم يا الله يجي تدشون دمينو لكن كانت بكر هدايا مستي مش لي لمنا ملسو ما ثاني نبرو تشكو شي حاجه ገና ለመታወቅ እጅ ዘርግቼ ያሬ ልባላለሁ መኪና ይዛል ምን መኪና ያስቀው እኔ ወን ግዘላ ነበር መታክፈ اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار اللهم إني أسألك إيمانا كاملا ويقينا صادقا وقلبا خاشعا ورزقا واسعا وحلالا طيبا وتوبة نصوحا وتوبة قبل الموت وراحة ومغفرة بعد الموت والعفو عند الحساب والفوز بالجنة والنجاة من النار برحمتك يا عزيز يا غفار آمين والسلام على المرسلين والحمد لله رب العالمين آمين هلو السلام عليكم وعليكم السلام محمد هي الدرس يمتعون አዲስ ሙሽራ መስልሻል ሰላም አለይኩም ወራህመቱላህ አለይኩም ሰላም አልহামዱሊላህ ማመዲ ዛሬ እንነግረህ መልካም ዜና አለ ግን መጀመሪያ ታላስግረ ከዛ መሳበልተን ነው የምነግረህ እንዴ አሁን ነው እንጂ መንገር ያለብሽ እኔ ነገር ጀምሮ መቶ እንደማይመቸት አቃለሽ አይደል ከመጀመሪያ
በጣም ቸኮልካይ ወዲህ እኮ ነው ያለው ሹራማይ በመሰለሽ እዛጋ እዛጋ ብዙ ሐሳቦች አሉብን ታቂያለሽ ዱንያ ነው ደግሞ ገባሽ እንደ ነገር ነው ፈጥና ሲነገር ደስ አይ ሐኪም ቤት ሄጄ ነበር እና አይዞ ተረጋጋ ደስ ይልኛ ሆስፒታል ሰላም አለኝ ዶክተር ባለ ፍቅር ለጻነ ሲነገር በጣም የሚያስደስት ነገር ነው ይገርስ ነገር ሁሉ አላህ የሚሳነው ነገር ነው ኢንሻአላህ ጀነትም ለምናው ጀነትን የሚሰጠናል ኢንሻአላህ السلام عليكم وعليكم السلام رحمه مركز محمد عبد الولد على النكره ارباك ما شاء الله الحمد لله دي ده سلال باك ملاو بيتسابو مساغب جا تغابزوال تي تي يمطو دمو يفتنا سمو مونو تاقالال امب اتزنغا ساري دمو لايبراري مسلحل متني يولا مصاف يتشكمكم يا فلسفنانا يا حيمانوت مصافو تشال بالفو يسطوش مصاف انبش يا احمد ديدات دكتور زاكر لا تسطتش نم واو اسمو مايلي يغلالتي هارون يحيى مصافا لينا بيونا ليلا مرط مصاف السلام عليكم وعليكم السلام ابا يديتنا እንደምናችሁ ሰላም ናችሁ አልহামዱሊላህ እንደምናችሁ ደህና ሰላም እንኳን ደስ አለው ባው ደሳ አልহামዱሊላህ السلام عليكم السلام هاي دي محمد بن الحمد لله والام بس الدنيا انكم لسه انكم عبر الدسال سلام يغرم على السلك يدور قلت مجمر يا انت والله السلك ده منين هو منين شكر الله اه باتري تنشن تملو اسيد باتري منين تشارج ما ادري كم تاع فايز نغري اه فايز دوي مشرشه لا نغر السلام عليكم الحمد لله انا بسطه نبغى السلام عليكم الله اكبر الله اكبر الله اكبر الله اكبر اشهد ان لا اله الا الله اشهد ان لا اله الا الله اشهد ان محمد رسول الله اشهد ان محمد رسول الله حي على الصلاح حي على الصلاح يا الفلاح الله اكبر الله سلام
سلام كيف نبرك انت كلاس علم دي زاري منا باكش قطو تيتي ياسقيمشي نو منا من ادركين ياسقيمكو بمن ياسقيمشي انداله تاعيالش كوين يمرو لا مندنو تمرتشي ني ماتمارو بلاش بلاش دمو كذا سي تاولغا وادنيا تو يالش داني منم يحل وندمي انكم بتون بغليوتي مغبات مفتغن يلهم تيتي انت ستغوجي ما يتال فلقم غباش انت ما تاقومي كونا اني راسي ما ادركو داني داني سلام عليكم اسكم قويت ودمو تشكيكه فكتم قوم متاجسالكم مندنا انت دمو ليني نغير ما كانن توجاج بيدنيوم صاحب بيدنيوم صاحب بمدام اللوطال السلام عليكم دار سلام عليكم زمان الله كره كلوانا كره اه تنسرانه ورمس منو اسكم تنس عرفك تمرت كلاس شام زورن سكر زورن اسكد مرقطعني بابا انت كون زمي يالك አንቺ ለሞርቲ ሳትይ ጨጫቃው አምስቴን ነው መትመስጭ ምን አልክንም እንተቀስለኝ የሰማይ ዝምት ያልሽ አይደል ማማ በቃ በቃ አልሙሂም ሪሃና ምትለው ትክክል ነው እሷ እኮ ሰላት እንድትሰግድ እስላማዊ ማንነት እንድትላበስ ብላ ነው ለማንኛውም ወደፊት ምን እንጋደርበት ጉዳይ ነው አሁን የወንድማችሁን የደስታ ግብዣ አጣበላሽበት ዳፎን ኮል ብላችሁ ዳፎን ያዝ አንተ በላ ሰላም አለኩ ማመት ራም እንኳን ደስ ያላችሁ ስፔሻል ግላንች ይሄ ያክስ ትስቶኒ ካሌራስ ላይ ሳትሉ ደግ አንተ ማታስ ደልልሽ ለምንድነው ስለላነሳሽ አንተ ግን ያማሃል እንዴ ማሚ እኮ አጠገብ ነበር እና ምን ችግር አለው አንተ ተስተናግሪ ራት የበለጠ ደሞ ቴክስት አርገልኝ እንዴ ለምን ያልኩም ያናደድ ነገር የለው ምንም ችግር አልነበረው ማናገር ትችላለህ كيف አለና ሰላም ፈይ ኳላ መጣለሽ እንዴ ቆይ ምን ነገር ያለብኝ ነው ወዝክ ከኒጋ? አዎ። ምን ከኒጋ? ይመስለኛል እምጠኝ ይመስለኛል። ምክንያቱም ባላቀም ምናልባት ሳላቀው ያስፈልግሽ ነገር ካለ ይርካ ልጅ። እኔስ እንዴ ማንካንተ ነኝ? የተገናኝተ ነኝ ግን ቁጭ ብለን እንኳን ኮርተና አናቀቀም ምናም እኔ በበኩሌ እኔ ግን ቅር ያለሽ ምክንያት ብዬ ማስቦ ነገር አለ። ለመጀመሪያ ጊዜ ፋይዝ ጋር ስንገናኝ ወንድሜን ብሎ ሲያስተዋውቅሽ በጣም ሰፍ ብሎ ሰላም ልትይኝ ይመጣሽበት ጊዜ ነበር። እኔ ሴቶችን ሰላም እንደማል ነግሬሽ ነው። ያ ትንሽ ቅር ያለሽ ይመስለኛል። በነገራችን ላይ የዛ ቀን በጣም ነበር አናደድኩኝ። እኔ ሰላም ልልህ ሰፍ ብዬ ስመጣ እንደዛ ሆነ ማለት አልነበረብኝ። ደግሞ እኮ እኔ በጣም ብዙ ሙስሊም ጓደኞች አሉ። አይደለም መጫወት ተሳስመን ሁሉ ነው ሰላም እንባባለው ኢቭን ከፋይዝ ጋር እሱ ሚሊሽን ሲሚ እሺ ለጠበቅኩሻለሁ ትክክለኛ ነገር ነው የሚነግር እውልሽ ትግስት እኔ ጥላቻ ምሩኝ ወይ ደግሞ አንቺን ለማጥፋት የሚፈልገኝ ማለት ሳይሆን ሴቶችን ሰላም ማለት እስላም ይከለክላል ያ ማለት ሁሉንም ሴቶች አረለ የተፈቀዱ ሴቶች አሉ ለምሳሌ ሚስትሽ እህትሽን እናትሽን ሰላም ማለት ይችላል መሳሳም ይችላል ከዛ ውጪም ሴቶችን ግን ሰላም ማለት የተከለከለ እኔ ማዝባት የሚፈቀድልኝ ሴቶች በሙሉ
سلام ማለት አንቺ በእስላም ይከለከላል ለዛ ነው አንቺ ሰላም ልጅ ግን በጄ ሰላም ባልሽም እኮ ሰላምታን ያቀርብኩ አንቺ ትመልሽ ፍቃደኛ አትመልሽ ሶሪ እንግዲህ ባካባቢ ከማዩ ሙስሊሞች ተናፋስቸው እኔ ቀርታ ጆ ቀልቢ ዘሉም ቢፈድሪ ያኢላሂ غارقون في بحر وزري ندم واشتكي من ضعف حالي ندم بني زارين ما ندقطركو اتاك يفرض باتي تنيتش انا غيركم مني كون اجي جا مثل كافي سجنا جنات متا مثل الناس انا ما بين ምንድነው ማለት ወላጅ ትሽ ታክሲ ልጅ ተናደደ ያ ታክሲ ደሞ በየቦታው ነው እንደሚወዱት ዝራፍ እንሽ ሁለተኛ ስሜት አጣ አረባ ኪምጣ ቦክቦክ አበሉ ስንማ ሳይዋሉን እሺ ማን ነው የቀጠርከው ዛሬ ሰላም ለውና የማዚን ጓደኛ ወይኔ ፋይዚ ማዚን እኮ እንዴት አባቷን ደምውደት ለነፍስ አባቴ እንዴት ትደብቃል እንዴ ቢላዋስ በእናትህ ንገሪ እጅና ጅን ፊት ላይ አርገ በተመስጦ አይ ነው እስቲ ገብተህ ማይዝ ፋይዚ ለማ ሙቪ ነው ሙቪ ነው ምን ነገር አረ ቲቶ እንዴ ምን ይቀመጣ ነው እንዴት ማክ ምን አቅላለው ሰውዬ እኔ የት መደብር አይደለችም እንደፈለገ ሲጫወትበት ቆይቶ ላሽ አይደለም ምናምን ይያለ ነው አሉ። ምንድነው የተጫወትኩበት? እኔ አላቅል እቴ ነከ ይደፈረ ምናምን ይያለ ሲደባደብ ነው ነው ታራው አንቺ ነው ልጁ እሳት የበላ ወሮ በላ ነው። ለሰጠሽ ኢንፎርሜሽን እና ምክር አመሰግናለሁ። ለሌላም ጊዜ ይምጣና ጥሩ ትምህርት ተሰጥቶት ይሄ ደሞ ደርስ አድቬንት ትምህርት ሆነ ነገር አለ። ከጦርነቱ ጉጭ ምን ደስ እንደሚነ ታቀል? እሺ የኛ ኮማንደር ለከኔ ኮማንደር አይደለም አቦሽን ማይኔ ማፈግፈግ ይነስተኛል። እኛ ሰፈር ነግረሽል አይደል? በቃ ዝም ብለው የሚደባደቡት ይሄን ብር ሲጠገረሩልህና ሲደባደቡ ነው የሚሉት። አብዛኞቹ ነገር አሁን የጉልበት ሰራተኛ ሆነዋል። እኔ ወንድምሽ ግን ቸኩዬ ሮጬ ዩኒቨርሲቲ ገብቻለሁ። ይመጀመራ መፍትሄ የሚሆን መደራደር ካሁን አመሸሽ አሁን ዘመሮጥ ነው ያለብህ። ምርጥ ጥበብ ነው ቢኒ። ሌላ ቦሽ ማኔ ተውና እኔ ራሴ መንገድ የራሴን ልጠቀምበት ነው። ሌላ ሰው ግን ካሁን በኋላ ሩጥ ብለህ አትንገር እሺ ቢኒ። አሁን እዚህ አንቺ መመረቅ እንደማትፈልጊ ስለገባኝ በሌላ መንገድ ትመረቂያለሽ። አረ ዳኒ ምን አጠፋው? ምን አረኩሽ? ምን አጠፋው? ለምን አባ እንደመጣው አታውቅም? አራ ማቴ አቃለው ታቃለህ? ያ ጓደኛ ለሚሰራው ስራ የመጀመሪያ አቅዳውጭና መካሪያን ተመሆነና አቃለው። በመንገድን ሰላም በጅ ለማስገባ መሆኑን ደርሽበታል። ዋጋን ታገኛለህ። በህቴ ላይ በተሰራው ግፍ ያንተም አስተዋጽኦ አለ። አረ ዳኒ በእናትሽ እንዳልዘረገፍብሽ በእናትሽ። አረ ዴባቴሽ ይልቁን ሲፈርድ ቅጣት የተግባራዊ ከመሆኑ በፊት ከዛ ጓደኛ ጋር ያለን ግንኙነት አቁም። ካልሆነ ግን ወየውለ ዋጋን ሰጥቼ ፍጻሜን ታገኛለህ። አርገብ ይሄ ካም በኋላ ግን እንደይነት ቀልድ አይመችም። እኔ መቀለድኩሽ እንዴ? ሆነ ነገር ግን አለ። የደበቀው ነገር ሆነ ነገር አለ ተናገርስ። ምንድነው? ሰሞኑን አንተ ራስህ የውስጥ አዋቂ ሆነ አለ ነገር
አይሆነ ነገር ቋጥረሻ ግን እዚህ የመጣው ለምንድን ነው ትምርታችን ለማማር አይደል እቺ ايه داني انا انت ونيت على مرج بتام ادفنتشراتو بتام سلبزا نو سمو زنوا غير ارغو سربيت انداي كتن فرالي اوي تاينوت يو ار سو كوار اندا سو علم باك زنوات سمو انت ندا يونيت استاسو يفراشو ناو كيوالو انت اندا تفنكت بلنو اي فراو ስበና ተዳኒ እየመጣ ነው እንዳትነግረው እንዴ ዳኒ ዳኒ ሰላም ነው እንዴ ነሽ ሰላም ነሽ ምን አርበተብታል የሰረክ እኮ ነው የምትመስል አረ አልተርበተብ እ ምንም አልተርበተብ ገባኝ ገባኝ ስለኔ ነበር ስታወሪ ነበር አረ አረ ዳኒ በእናትህ ስላንተ ምን ይወራል አንተ እኮ ነው ተናገር አትናገር ዛሬ ደግሞ ነው ጀር ሰላም ታምየለ እኛም የነገረ ነገር አለ እንዴ ምን አለ ዝም ብለ ነው የሚከረከረኝ እንዴ ሰሞኑን እኮ ምንም ሊያናግረኝ አልቻለም እኮ አልሰማሽም እንዴ ካንቺ ጋር ካየሁት እንደደረሩ ነው እንደነጠጥሉ ዳንስ ወቅት ተጠልኩስ እንዴ ዳንኤል ደግሞ ከቢኒያም ጋር እናገናኙ ከኔ ራስ ያርድም እንዴ እሱይ እሱን አንቺ ልጅ መታገዩ ግን ፍራቱ ቀድሞ ሊገለው ነው ለዛ ነው ሰው ምሽሽ መስለኝ እንደው ማን ይጃናግረዋል ነገር አብርጅ ተስለሽ እንደመጨን ፋይዝ ፋይዝ ስማን ያ ጓደኛ ይታል በጣም እንደምፈልገው ነገርውሽ አትረጋጊም እንዴ ይፈልጋል ብል ሰሚ ፍሬንድ መመረቃ ፈልጊም እንዴ ይበርድልሻል እና ሳይሻል እንደ ቦስ ላይ አመልክ ተቀበለ ከመታመጣል ወንድ ኮንክ እዛው አፍንጫውን አትንግም ነበር አይደለም አልጫ በቃ ላይ ተረጋጋ ምን አልክ ላይብረሪ ነኝ ያለሁት ግሩፕ ፎርት ከሰጥቶን በኋላ ደውልሻለሁ ላይብረሪ ያላገኘሽ ነበር አዎ ለዛሬ ነው ያለ በቃ በኋላ ደውልሻለሁ ይቻዋና ምንም ነው ስለኝ ኮሬ ነች ትጋገጣለህ እና ዝም ብለህ ተራራለህ እንዴ አክ እንደው ማሜ እነሱ ጋር እንዴት ነው? በላከው ነው። እና ነው። እስኪ ነው። አንደ ረብላ ለኛ ስለተሰለዋለ አላ
خطر المؤمنين قال الله جل وعلا وما أرسلناك إلا رحمة للعالمين بسم الله الرحمن الرحيم من موشي موشي جميع هذه السماسكة برسول صلى الله عليه وسلم مدينة برسول الله صلى الله عليه وسلم كان تنقى من يهل برسول صلى الله عليه وسلم إنه غير فعلا من يهل برسول صلى الله عليه وسلم حال بحالات مرفقة لميلون نقف لمن نقبه إن شاء الله برسول الله صلى الله عليه وسلم حال بسيطة بوران تنقى إميجر صبايون أستاذ يا تقال فجن أترى لك بوران لك سؤال من كتاب تلالل أستاذ المدامة السلام عليكم ورحمة الله وبركاته. وعليكم السلام ورحمة الله. ياو جبلك مجدائي تستوقعك ياو كبران ويو برس الله سبحانه ويمزلائي تتفهمت وما أرسلناك إلا رحمة للعالمين أنت برزق تريلا كل جتنتنا جتنتنا ما نزلنا يهدس كبير ما برسل كجنة وبرحمة ከቦታቸው ወደረው ይስማ ከምፈወደው ኩነት ሶጅዝ ነው ማለትና ወጭቻ ነገር ደማን ተስለተፈለጋ አላህ Subhanahu Ta'ala እናለ ለአደም ዝምስል አንተ ወደዚህ ምርላ ወደዚህ ሶጅላ ኩላ ማንንም ነሪ በዚህ ወጭ ለአደም ተላከው ለምን ይሰውዋስ ተመግኘ ነው ወሐመድ ሰለላሁ ዐለይሂ ወሰለም ስለዚህ አላህ Subhanahu Ta'ala ይሄን ነብይ ወደዚህ ምድር ሲልካቸው እኛ ለማድረግ ሰውናችን ለሰውናችን ለማስተካከል አፍላቃችን ይስተካከል በአጠቃላይ ማንኛውም ባህሪ የታረቀና የታረቀ እንዲሆን በነብዩ ሰለላሁ ዐለይሂ ወሰለም ትምህርት እንድንታረቅ ረሱልን ወደዚህ ምድር ላከ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ወይና ዓለም አንድ ጥይና ሙስሊም ማህበረሰብ በምን ማልቀየው ኢላምን መሰረት ተጠቅሞ አኽላቅና ተቋም አጥም ጋር እንደሚላ ነብይ መሐመድ ቢባል ብዙ ማረፈና በተመላሙ ይላል ነብዩ መሐመድ ቢባል ሰውዬ ይላል በምን ይሄን ዓለም አልቀየሩም በጸባያቸውና በአኽላቃቸው በተወሰነ ምባራቸው ነው ዓለም ይቀየ لذلك الرسول الله سبحانه وتعالى من الله لقد كان لكم في رسول الله أسوة حسنة لمن كان يفضل الله ولم يأخير الله من الله هنا عالم فترنا لن يفسو جميعا كذي عالم والي لا عالم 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 والي يعني عالم عندما يعملنا يعززا عالم لكم عند الله كتاب أسوه مقرانيت آيكر مكو يعني نفر رسول كالد للا منم مجلل لهم على يعني وليون مجلل هنا نبي محمد صلى الله عليه وسلم عالم باخلاقنا بتقوى بفكر امركه كنا يكيو نبي محمد صلى الله عليه وسلم ساتو بتاع من جمود الى من الى ما معناته ان بمانيوم ملكو يتمال لا اجيب توسبنا لا تسمعوا كسو قالوا ما عندكوا علاقه عندي تندبر انه ان سوست بدنا يدسي الرسول صلى الله عليه وسلم كان في سفر من كان النبي صلى الله عليه وسلم في سفر من اسفاري فعمل بدايه بشاتين عند السفر ده وين وطاروا له صحابوቻቸው ጋር ከተማ ወጣሉ እና ምናዘዝ የሆነች በታጣ ለካለ ጀማው ቆሙ እንድትቀር በዙሪያ ሲታዘዝ አንዱ ምን አለ فقال رب علي ذبحها يا رسول الله خلاص طيب ليه عبدت الله ሌላ ደግሞ ምን አለ وقال الاخر علي سبح علي ذبحه اتوات وين ደግሞ ቁርአን ግፋታለው ምንኛ فقال الاخر علي ذبحها ليه ደግሞ ምን አለ ተፍሳታለው ጠፍሽን ቢል እናንተ አቀርባለሁ فقال رسول الله صلى الله عليه وسلم يوم بتهدى بتهدى كل يوم النبي صلى الله عليه وسلم جنرالو علي جمال خاطر حضر ندمو من الذين وطن لنا يهم لمسبتنا لمتوسبت الجد لك المواطنين يعني سبنا እንዴ ነው ንጉስነኝ ዘውዲቻን ንጉስነኝ ለሚያስቡት አይነት አስተሳሰብ ከኮፍሶ ለኔ ማለት ከብዩ ለኔ ቆሚያችሁ ለኔ ማለት እኔ እንዴ ነው ብሎ ቢኮፍሶ አለኝ እንዴ ምን ይደረው ምንድነው ሁሉ እንኳን የሆነ ሳይሆን ከጎደሎቻችን ያነሰ ነገርታች ታዲያ የሆነ ነገር ስራ ነበር ይሄው ነው ይሄን ጨፈን ማለት በዚህ ነበር ሷባቻቸው ነው እንዴ በቃ ተራሰው ይፈታችን ሰው ይሁሉ አንድ ገነት ስለቆ ተዘውት ነገር ሰው የመጡ ነው ሰላ ሰለም ያን ይዘነጣው ስለ ነው ባንታችን አምሳዎቻችን ማለት ክርስቶስ ሰለላሁ ዐለይሂ ወሰለም ሁሉና አኽላቅ ያላቸው ወይነገ ለረኡፍ ረሂም ለአላህ የገዛታቸው ነብይ ስለሆኑ ይሁሉ በአኽላቅና በተቋቸው ብዙያቸው ይሰራፋ ተጓል እና ይሄን ነው እስላም በአኽላቅና በተቋም የሚያቆም በዳዕዋ ጫፍ የሚደርሰው ኢንሻአላህ ሁላችንም ረሱል ሰለላሁ ዐለይሂ ወሰለም ወለኛ ለማምጣት ሁላችንም ዝግጁ ነን ኢንሻአላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ እንደምን ነው
ሄሎ መስሎ ሄሎ ወይ ምን ካላወራችሁ ይሄ ነው አዲስ አበባ ነው ሙት በመሳት እንደሚመጣ ምን የምናቀው ነገር አለ? እንኳን ሙት ቂያማ ነገር ደስ እንደሚችል ምን ማረጋገጥ አለ? ደረጃ ለፈረለለ እሺ ደስ ምላም ብለ ነው አንተ ከኛ መታችሁ ነው ነው በጣም ነው እቺ ላይ
ቁጭ ላይ ዘለከማቹ ቤት ዶሬ ይጣበቃል ወጥ አይ አው ቁጭ ይሉ ምንም ምንም እንደረብሽው እኔ ቁጭ ላይ ነው ሻው ወንድም መንገባና ጠይቀው እንጂ መሐመድ አንተ መታስበው እኮ የሱ መጎዳት እኔ ግን እኔ እኮ ነኝ እኮ ለዚህ መፈጠር ምክንያት እንዴት አንተ እኔ እኮ ወንጀለኛ ነኝ መሐመድ እና አንተ ባንተ ምክንያት ተፈጠረ እንጂ አንተ ፈጠርከው እንዴ ገባ ምን ካለበት እኮ ስበቡን አደረስከው እንጂ እኮ ነው ማይቀር ከባና ተደር ነው ማይቀር ማለት እናቴን አባቴን እናንተንስ እንዴት ብዬ ነው ማለት በምን አይኔ ነው በምን አቅሜ ነው በምን ኃይሌ ነው ማለት ለኮ ለዚህ ሁሉ ሙሲባ መፈጠር እኮ በየኔ ምክንያት ነው እንደምሄዳለሁ ማቲን ስማ ችግሩ አንተ መሆኑን በደንብ ተረዳህና ካወቅ ላይፍ ማስተካከል ያለብህ ደስታ ሲመጣ መቸኮል የለብህም ሀዘን ሲመጣ መሶበር አለብህ እንዴ ላይፍ እንደዚህ አይነት መንገድ እንዴት ነው የሚከተለው አንተ ደስተኛ መተኮር ላይፍ ማስተካከል አለብህ ከተኛው መንገድ መያዝ አለብህ ከዚህ በፊት የነበረው የተበላሸ ህይወት እኮ አሁንም ካላስተካከልኩ ይቀጥላል እንጂ ምንም የሚለወጥ ነገር የለም እና ና አሁን በቃ ወንድም ህብረቱ ማይታ ነበር ሙሉ ላይ ነው ነኝ የገደልኩ አሁን አንተ አይደለም አንተ ደህና ደህና ምትለኛ ለደምኩ ናስ የጀነት መንገዴ ነው ያላህ መንገዴ ነው ያክለም ታስተምረኝ ወንድም እኔ ግን ላንተ ጩቤ ደገስኩልኩ በመከር ማልማ አላህ በዚህ መከራ ሊያስተምረኝ አሁን ግን ፋይስ ተለውጧል አስ አልሐምዱሊላህ በመከራም ይሁን በመከር ለለውጥ መሰላ ነገር ነው ፋይ አንተ በእንደዚህ አይነት መልኩ አትዘን ይህ አላህ ያመጣው ነገር ነው ስለዚህ ይህ ከአላህ መንገድ የሚያስወጣ መንገድ አይታዘንም አብሽር ኢንሻአላህ ደህና ነው ደሞ ደህና መሆና ይቻላል አንማ በጣም ተሽሏል በቅርብ ሰዓት ትምህርት ጀምራለሁ እሺ ዶክተር አውዝገራለሁ ለነሱ ተሽሎት መምጣት አልሐምዱሊላህ በተወለ አልሐምዱሊላህ እንደዚህ በተወለ ይወጣል በያል ገመትኩም ነበር ያለ ነገር ላላ ምን ይሰጣዋል አልሐምዱሊላህ ለምን ይባል ሪሃና ሪሃና አቤት ማማ ነይ እንጂ ግዳ ቁጭ ብላንቾ ዲ ነው ለጓዳም ተቀመጨው ያ ነበርኩ ምን ለፈተና ደርሶብኝ ማማ እሺ እና እሺ
ሪያና አቤት ፋይዛ አለ አይደል አዎ ማማ ጥሪው እሺ አቤት ማማ ጠራ ቁጭ በል አያው አይደል ያንተን ህይወት መጨረሻ ምንም እንኳን አላህ ወንድምህን ከሞት ቢያተርፈው አንተ ይዘው የመጣው ጦስ ግን ይታያል እሺ በዚያ አጋጣሚ ወንድምህ ቢሞትስ ባባን ዝም በል ሞት حق كل نفس ذائقة الموت ሁሉም ነፍስ ሞትን ይቀምሳል የሙስሊም ሰው ሞት ደግሞ ህይወት አየ ሙስሊም ሰው ሲኖር የሚኖርበት ዓላማ አለ ሲሞትም የሚያጓ ሞተን ደግሞ አላህ ያሳምርልህ والله بابا انت تككلنا ني በሰራዋቸው ስራዎች በጣም ተጸጽቻለሁ ብዙ ነገሮችን ተምሬባቸዋለሁ አፍወልኝ بابا ፋይዝ ያንተ ህይወት ያሳሰበኝ ነው ብዬ ስንቴ ነው የነገርኩ ስንቴስ ነው አንተ ቃል እየገባህልኝ የሄድከው መጸጸት መመለስ ለራስህ ነው ያንተ ከመንገር መውጣት ለአላህ ምንም የሚጎልበት ነገር የለም መልመለስ ምንም ያንተን መለወጥ በተጨባጭ እስካረጋግጥ ድረስ ካይኔ እንዳጣህ አልፈልግም የሰማይ ነው ባባ ነገርኩ መለወጥህን እስከማይ ድረስ ከፊቴ እንዳላጣህ ታግቢ ማውጣት የለም ባባ ለምንድነው እንደዚህ የምትፈልገው ነገር ካለም ክላስ ድረስ ይመጣልሃል ፋይዝ ጨርሻለሁ ምን ይችላል ፋይዝ ወይዋ ሶላተን ስገድ አላህን ምህረት ጠይቅ መጸጸት የእውነት ይሁን ሁሉም ሰው ችግር ሲገጥመው በድንጋጤ ይመለሳል ተመልሶም ግን ካልጸና ማታለል አላህ ደግሞ አታላዮችን አይወድም ናም ልጅ ፋይዝ ተጠንቀቅ يا الله يا ربي ልቤ ውስጥ ያለው ማየት የምትችለው ብቸኛው ጌታ አንተ መሆንን አቃል ምንም እንኳን የሰራዋቸው ስራዎች በሰው ልጆች ሚዛን ቢመዘኑ ቆፍታይ የሚያስደርጉ ቢሆንም አንተ ግን ሚዛን የተለየ ውዴታ ወደር የሌለው ምንጊዜም የእዝነትና የምህረት በር ክፍት ያደረግ ታላቅ ጌታ ነው የኔ ግን ተውበት አባቴ እንዳለው በድንጋጤ ተውበት አድርገው ድንጋጤ ሳልፈላች የሚመለሱት አይነት ተውበት አለመሆኑ ማወቅ የምትችለው አንተ ብቻ ነህ ያ ረቢ ተውበቴን እውነት እንዲሆን እርዳታን ለምናል አባቴ በኔ ላይ ተስፋ ቆርጧል በኔ ተስፋ ያልቆረጠ በማን ይቆርጣል ያ ረቢ ያ خالق السماوات والارض ተውበቴን ጥርት ያለችና ተቀባይነት ያላት ተውበት አድርግልኝ ልቤን በአንተ ፍቅርና ውዴታ የተሞላች አድርግልኝ يا ربي شيطاننا نفسي يا بني لا يالاچون قلبت انسال
مسلم هوني مموت بتن حياتنا موت ستن يا رب العالمين يا الله. بابا زاري سوقاتي لهم زاري سوقاتي لهم مزيو كانت تغسي تعبوت من المور ميه سراوس انا تهلك يا طالب منو مزيو كانت تغسي تعبوت من دولار فلك من دي انت هم بتعم دسي لي انت حسابي بباعت مثلا عين اسرق عندي تاسابي بباعت የምትሰራው ስራ ቢጠፋብህ መለሰበ በመስራት ታስተካክላለህ። የምትነግደው ንግድ ቢያከስር ገንዘብ ነውና ለተተካው ትችላለህ። አርሰ ዘርተ ዝናብ ቢጠፋ በመስመር ተጠቀማለህ። አለም ደግሞ ሌላ አክረምት ዝናብ እስከሚመጣ ተጠብቅና እንደገና አትዘራል። የወለድከው ልጅ ነገ አድጎ ዱዓ አድርግልኛል ብለህ ስትጠብቅ ከረሱል መንገድ ወጥቶ የሸይጣንም መንገድ ተከትሎ ሲሰደድ ሲጠፋ ምን ታደርጋለህ? ሽባው ቁርአን ማድረግ ነው ደግሞ አላህ ተከብሏል። ከዛ ላይ ደግሞ ታይዛውን በጥሩ ሁኔታ ላይ ነው። ታይጄ ለልጆች አህላቅ ዱዓ ማድረግ የጀመርኩት ያኔ ሚስት ላገባ ሳስብ ለሚስት ዱዓ ሳደርግ ጀመርኩ። ናም አላህ ከሱ በስተቀር ዱዓ የሰምቶ እናንተን የመሰለ ልጆች ሰጥቶኝ አልሐምዱሊላህ። ባይሆን አሁን ትንሽ ከዱዓ ተሳነፍኩ መሰለኝ። ባባ አሁንም ተስፋ ሰጥቶት ዱዓ አድርግ። አሁን እንደምታየው ፋይዝ በጣም በጥሩ ሁኔታ ላይ ነው። አይደሙ ያንተ ቀልብ ጥሩ አለ አባት ቀልብ ነው። ዱዓ አድርግ። ይሄን ሁኔታ ያያየው እንዴታ ለዘምብለህ ነው መስሎ ኢንሻአላህ እስኪ አላህ ያስተካክለው። አመሰግናለሁ ዳ እኔም ታመሰግናለሁ አላህን አመስግነው ብላ። እሺ ምን አርግ ነው የምትልኝ? እሺ ምን ልሁን እኔ? ቆይ ስለራስ ጉዳይ ነው ለነገር ምፈልገው በጣም ላስጠላኝ። ፕሊዝ ራና እስቲ ራስሽን በኔ ቦታው ነሽ አስቢሽ። እህ ለዴ ቃራሴን ባንተ ቦታ ልጄ ማሰብ አልፈልግም ምክንያቱም ነው ደሜ በጆብ ያለቀውማ። ራና ፕሊዝ ኮርሰን ማለት ሽራማይ እንዴት ነው የበረታሽ ነው? የበረታ ነው። አሁን ተቀበል። አሁን ግን እኔ ከሰው መስጠት ያለው በጣም ግን ታምስ ተሻለ ነው። ተራሳቀብኝ። እሺ። እሺ። ነስሮ የለም እዚህ ሆስፒታል ሄዷል ከፋይዝ ጋር ነው ቀጠሮ ኖሮ ከፋይዝ ጋር ነው ወጣ። አትምሽ ቆይ ይመጣል። አህ አሽሩ ብቻ ፋይዝና አባባም ዳልሰማ ምን አለ? እስከምትተካከል ድረስ ከዚህ ፊት ንቅንቅ እንዳትል ብለዋለች። ነገርም አው ረህማን ያስተምሮ ፈልገው አባባ ዶ ያድርግልሻል ይመክርሻል ቶላ ይበሰልጭ ያስተምርሽ ይፈልግ እሷኔ በጣም ተካራ ይባከን መሐመድ አስታርቀው አፋስብል
ቤት ውስጥ ከነሱ ጋር ምግብ አይበላም ሰላት ብቻ ነው ለጀማዓ የሚሰግደው ያሳዝነው እንደምንም ብለ አፋስ ብለ እሺ ራማ ያነግረዋል እርግጥ አሁን ባይሰላስ ስለት ተስተካከለ ባባም ራሱ ያነግረዋል ያስባል መሐመድ የሆነ ነገር ፍጠር መጣላት በጣም ከባድ ነው አንተ መጣላትን ስለማታውቀው ነው ካልሆነ ነው ያሳያለሁ አክሩፌ አትቀልድሽ ተጠኛ በቃ ያንታል በቃ ተጣልቻለሁ እንዴው እንዳታናግረኝ ተጥቀልዳለ ዝም ብለ ስታኩርፊ ደግሞ እንዴት ያምርሻል ልጄን ኩርፊያ ታስተምሪብኛለሽ ይሄ ነው ይሄን ኩርፊያሽን በጣም አልቻለሁ በቃ አታናግረኝ አክሩፌ አለሁ እንዴ ምን ነው ጨነቀ ከሆነ ራማይ በቃ ትኩረሽ ለምን ተጋለሽ አንቺና ኩሩፍኩ ማለት ሁለት ሰው አኩሩፍኩ ማለት ሁለተኛው ሰው ደሞ ማን ነው እንዴ ልጅ ነው እት ደረቀ ማባበል አትችልበት አሁን ማማ ወለጃ እየደረሰ ነው መሰል በጣም ነው የሚረጠኝ ልጅ እንዴት ነው አሁን አማ ኢንሻአላ ከተወሰነ ቀናቶች በኋላ የሴት ልጅ ወይ እንደ ልጅ አባት ሆነል በቃ ከወለድሽ በኋላ ግን ማማ ያልኩ ነው ማለት እት አሮጊት ልታረጋኝ ነው ደግሞ ማማ የሚባል አሮጊት ብቻ በአንተ ማማ ከተባለችማ በጣም የጃጀች አሮጊት መሆን አለበት ካንተ እድሜ ጋር ሲነጻጸር ማለት ነው አንቺ እኔ ሽማግሌ ነኝ ረጆች አይ አንድ ፍሬ ልጅ ነኝ فايز السلام عليكم محمد አቃል ሁላችሁን ጠልታችሁኛል ምናልባት ጥላቻል ነግሬ ከሆነ የመጣው አያስፈልገኝ ነገሮች ሁሉ ቋንተ እንደምታስበው አይደለም ፋይዝ እኔ ወላይ በጣም ወዳለሁ ቢሰብ ሁሉ ነው ወዳለሁ በርግጥ በነስሩ መጎዳ ሁላችንም ማሰማ እና አንተ ያለህበት የነበርክበትን ቦታና ደረጃህን አሳውቀን እጅ እኮ ሌላውንም አላደረገም ደሞ የግድ ነገሮችን አስተካክለህ ተውበት ካደረክ ምንም ማለት አይደለም መሐመድ እኔ ተውበት እኮ የኔ ነው ወደፊት ህይወት ያስተካክለዋል እንጂ በእኔ ምክንያት የፈሰሰው ነው ወንድሜ እንደማይመልሰው የተሸከምኩት ያለፈው እንጂ ሳልሰግድ ያሳለፍኳቸው ቀናቶች በውሸት የማልኩባቸው ጊዜያቶች ያአለ የኔ ነገር ማተው ጸጸትህ ጥልቅ መሆኑ በጣም ያስደስታል ወንድሜ ደግሞ እኮ በከንቱ አልፈሰሰም ፋይዝ እንዴ አንተ ከተኛህበት አልቀሰቀሰም እንዴ እንዴ ይበልጥ እኮ ስላንተ ያለህ ቦታ ሁሉ ነገሮች ሁሉ እንድታቀረዳ ረሰላ ሰለላ ባርሳቸው ሁሉ በእኔ አደም ኸጣን ወኸይሩ ኸጣ ተዋብ የሰው ልጆች በሙሉ ስተተኞች ናቸው ከስተተኞቹ በላጮቹ ደግሞ ተመላሾቹ ወይንም ተውበት አድራጊዎቹ ናቸው አንተ ደግሞ ተውበት ጥርት ያለ ማለት ተውበት ጥርት ያለ ከሆነ ዝም አስነቀ ይሄን እኮ ድጋሚ እንደማትመለስበት ካወቀ ምንም ያስነቀ ነገር የለም ማለት ነው አልሐምዱሊላህ እንደውም አንተ መንገድን ሲዝነት ተስተካከለ አደረገ እና ለሁሉ ነገር ሰበብ አለ ያንተ መመለሻ ደግሞ ይሄ ነው ሰበቡ ማለት አይደል እንዴ ፈረስ አላህ ያላህ ያከሮ ዱክናክሲ ኮዲ ያከሮ ጆድን ያካማን ከህ ታሙዚካሊ ያከሮ አላህ ያላህ አላህ ያላህ
ሪያና ሪያና አቤት ማለት ታላኝ እንዴ ምንድን ነው ያደረግሽልሽ ምን አልኩ ፋይዝ ምንድን ነው ያልሽው ምን አልኩ በነሱ መጎዳቱ እኮ ሁላችንም ብናዝም የፋይዝን ያክል ግን የተጎዳ ማንም እንደሌለ ማወቅ አለብሽ ለሱ ያክል ነው ያለብሽ ከሁላችንም አስበለጠሽ ፋይዝ እንደምትወጂ ደግሞ አውቃለሁ እህ ለፍጹም ፋይዝ ባይዘው በጣም እየተጸጸተና እያዘነ መሆኑን ታውቂያለሽ ከዚህ በፊት አይተንበትም ማናቆን ደግሞ ይባዳ ያደረገም ታውቂያለሽ ደግሞ እኛ በፍቅር ማስተማርና በፍቅር ማሸነፍ ነው ያለው ረሰላ ሰለም ከሞቱ በኋላ ቢላል ወዴት ነው ሄደው ሻም ሄደው አይደል ከብዙ ጊዜ በኋላ ሲመለስ የመዲና ህዝብን አሉት አዛን አድርግልን አሉት አዛን ሲያደርግ የረሰላ ሰለም አሽሃዱ አንነ መሐመድ ረሱላህ ሚለው ሲደርስ አልጨረሰው ተቆራረጠ እንባ ነበር ያነቀ መጨረስ አልቻለም እንደዚህ ያደረገው ተገርፎ ነው እንዴ በፍቅር ሰለ ተሸነፈኩ አቡበከር ሲዲቅ ረጀላ ዋሻው ላይ ቁጭ ብሎ ይያሉ ረሱል ተፋቸው ላይ ተኝተው ቀዳዳዎቹን ሁሉ በሌላ ነገር ዘክተው አንድ ቀዳዳ ቀረች በምን ነበር የዘኩት በእግራቸው ኮን የዘኩት እባቡን ወጥቶ ነከሳቸው በዛ ሰዓት እግራቸውን አንቀሳቅሷል ረሰላ ሰለም ይነቃሉ ሁሉ አንቀሳቀሱ ነበር እንባቸው ሲረግፍ ነው ረሱል ይነቁት መንቀሳቀስ እንኳን አልፈለጉም ነበር ያ ምንድን ነው ፍቅር በፍቅር መሸነፍን ያሳየን እና ፋይዝ እንዴት አመናደርኩ ፋይዝን ማስተማር መለወጥ የምንችለው በፍቅር እንጂ በምንድን ነው እናስተምረው ረሱል አለ እንዴ እንደዚህ አለ እንዴ አዎ ሪያና መሐመድ ሚዲሽን ሲኒ ምናልባት ፋይዝን ያለውን ነገር ተናግረሽ ያስቀየምሽ ነገር ካለ አያውን ግቢና ይቅርታ ጠይቂ እንዴ ሪያና እሺ አንተ ያውንም እያጠናህ ነው እንዴ ታመ የለም ናለብትቶ አይ ጥናት አይደለም እኮ እንደው ለጥላላ ወቀት የሚጠቅመኛል ለምን ብዬ ነው ፋይዝ አቤት ና ኮንደም ነው ጋር ቁርሳችሁን ብሉ መጣሽ ሰላም አለክ ወአለይኩም ሰላም ተይዘሽ አልሐምዱሊላህ ክስቢ በኋላ ተኛል አይ ትንሽ ዝክር ያረኩ ነበር ከዛ በኋላ ቪዲዮ ያየው ነው ወላ ወላ ምን ያየኝ ባለፈው ዳውንሎድ ያረኩ የዶክተር ዛክ ቁርአንና ሳይንስን በማነጻጸር ቢግ ባንግ ቲዮሪ ላይ ገለጻ ያደረገበት እሱ ነበር ዳውንሎድ ያረኩት ወሬን ተታችሁ አትበሉም እንዴ? ማሚ እንዴ ብላለች? እኔ ካባታችሁ ጋር በላሁኝ። ባላ እኔ አንድ ጊዜማ ጎርሻለሁ ባል። አይ ቢያንተ አራዳ በብቻ አጅሩ ለታፍሰው ማለት ቆይማ ያው እኔ ማና ጎርሽለትስ እኔ ደግምሻለሁ። አሃ ማሚ አስበኝ ብሉ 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 መጣው ነው ናስር ባባ ግን እስካሁን አፍ ያለኛል መሰለኝ ይሁን ፋይስ ባባን ተቀበለ በዲን ጉዳይ የሚደራደርበት ነገር እንዳልሆነ ተቃለ እና ኢንሻአላህ አሁን በጣም ያዩ ለውጥ ስላለ በቅርቡ እንደሚያናገረ ትርትር ነው እንዳም ታግሶኛል እኮ በዚህ አጭር ጊዜ ውስጥ በህይወት የመጣው ለውጥ በጣም ይገርም ነው ናስር ታቃለ ወጣትነት አራድነት መዝናናት እየመሰለኝ ደስታይን እንደነጠቁኝ የገባኝ አሁን ትክክለኛ አርካታ ያለው በምን እንደሆነ ታቃል በጾም ነው والله በቁርአን ነው ያለው አሁን ደስተኛ ህይወት ነው የኖርኩ ያለሁት ፋይዝ ደስታና መረጋጋት ከውጭ ዓለም የሚገኙ ነገሮች አሉ ከውስጥ የሚመነጩ ናቸው ምንጫቸው ከውስጥ ነው ከውስጥ መንጭተው ወደ ውጭ የሚፈሱና አካባቢን የሚያደርሱ ናቸው እነዛ ነገሮች ደግሞ ሶርሳቸው እንዲመነጩ የሚያደርጋቸው ሶላት ጾም ተውበት እነዚህ ነገሮች ናቸውና አሁን አንተ ላይ እየታየ ያለው ነገር ለውጡ በእነዚህ አሁን ያደረክ ያለው ነገር በቅሙ በሶላት በጾም በዚክር እነዚህ ነገሮች ላይ ያለ ውጤት ነው ታዲያ ኮሌጅ ደታቃለ አውጄ ነበር በጸቡ ምክንያት ዲሲፕሊን ኮሚቴው ውሳኔውን እስከ አስተላልፍ ድረስ
እንደ ታገድነ ተነገረ አብሽር ኢንሻአላህ ምንም ይወሰን ምን አላህ ላንተ የሚጠቅመው ነው የሚያደርገው አሁን እሱ ትክክል ብላል አላህ ይወደዳል ታለስ እንዴ ነሽ? ቢስሞ አለ ምን ነው? የነ ፔፐር ሎስት መስኝ አሪፍ አጋጣሚ አይገርም? ደሞ የሚገርም ፓርቲ አለ እንዴ ቤቴ አሁን ሰላም ነው። ደው ብየላችሁ በጥቀውት የነ ፓርቲ አለ ብቴ። እኔ በዚህ አጋጣሚ የሆነ ነገር ልንገር። ድሮ አንተ ትመክረኝ ነበር አሩጥ ፈርጥጥ አቦ ሸማኔ ምናምን ትለይ ነበር። እሱ እንግዲህ ለህይወት ብትቀይሩ አሁን አሪፍ። አረ ፋይዜ የምን ፍልስፍና ነው እንዴ? አብዳ እንዴ አንተ? እኔ ከስተታችን መማር ያለብን ይመስለኝ። በኔ ስተት ወንድሜን ማስወጋውት ምናምን መልወጥ ያለብን መሰለኝ። እኔ ዳንተም ትምርትን ለወደፊት የሚጠቅሙን ነገሮች ብታረግ ይሻላል። እንዴ አንተ ደረሰ መካሪ ተሆናለህ እንዴ? ለቲቲ ደውለታለሁ እሺ? ቲቲ መደውል ይሻለኛል። عليكم باب وعليكم السلام فايز دنانا زاري كامباس هيجينم يا الله بابا انديت بي اندمنغر كبدت ايا نغرني قدي لمن تفطر بالفو بتفطروا صب مكني على ولت عام تاجيال من لا حول ولا قوه الا بالله ولت عام انا بزعم بتام بزطال بابا كن بقى توسن አየ ባባ አንተ ያልከኝ ነገር እውነትን ነው። የኔ ህይወት በጣም ያስጠላ ነበር። ባባ አንተ ሳውፋ አደረክሊ ባባ። ሃይ ፋይዝ ምናልባት የኔ አለመጠንከ እኔ ጋ ድክመት ሊኖር ይችላል ሊሆን ይችላል እንጂ አሁን ይዳንክት መስላል ማሻአላ አልሐምዱሊላህ ኢንሻአላህ በቅርብ ወደ ኮሌጅ መመለስ ያቀርም አው ኢንሻአላህ እንደዛ ይሻላል ባይዘው ምናሏችሁ የኮሌጅ ምን ወሰነ በእናንተ ጉዳይ አው እኔና ዳንኤል ጉዳይ በጻቡ ምክንያት ሁለታችንም ለሁለት አመት አግደናል የዳንም ጉዳይ ፍርድ ቤት ይዞታል እንግዲህ እና እኔም ለግብጽ የጻፍኩላቸው ደብዳቤ አለ አልአዝሃር ዩኒቨርሲቲ ከተቀበሉ ግብጽ ሀገር እጄ ለመማራስብ ያለ ኦኬ ኢንሻአላህ ለነገሩ በነገራችን ላይ የትምርቱን ጉዳይ የቀለም ትምርት ማጎን ለጎን አብረን የምማረው ነገር ሁለቱንም ትምርቶች አብረን ጎን ለጎን ማስኬድ አለብን ካልሆነ ግን የኛው ቅድሚያ ብለም ሰጣለ ሁለቱንም ከተማርክ ነው የተሻለ ዕውቀትና ግንዛቤ ይዘ ብዙ ነገር መስራት የሚቻለው ኢንሻአላህ እስከዛሬ ባከነ ጊዜ ሊሆን ይችላል ጎን ለጎን ኪታብ መቅራት ትችል ነበር እኛ ይቀራል ባልን በሳት ሁሉ ይጥሪስ ነው ኤኒዌይ አሁንም ይሄን አቋም ይዘመን መለሰ ትልቅ ነገር ኢንሻአላህ እንግዲህ አላህ ካለ አዝሃር ዩኒቨርሲቲ ከተቀበለ ዱአ አርግልኝ ሲነስ ያንተ ዱአ አመት መቅቡል ነው ኢንሻአላህ አልሐምዱሊላህ ወራህ ረበላህ አህለን ሰላም አለይኩም ወአለይኩም ሰላም ሰላም ፈሻለን ወላ አልሐምዱሊላህ ወን በጣም ደህና ነኝ እንዴት ነው ሰላም ነው በደ እንዳስታመመ ሰው ደህና ነን ማለት ያልሽ እንዳስታመመ ሰው ደሙን ይያለው ታላለ ወላይ ሪያነ ከኔ ጋር እንዳትጣይሽ ምን ነው ለምን እንጣላ እሱ ቋለ ኮዚ ዋለ እንዳስታመመ ሰው ደህና ነኝ ማለት ያልሽ እንደም አዎ አከታው የሷውከን
سلام عليك ناصر. وعليكم السلام ورحمة الله وكيف؟ ساري ميجر مسافرايز علي. من أين تأتي هذا؟ يا قبس أصحاب كلها تشاركوا. الصورة كانت متعلقة. أرباك؟ ما شاء الله الحمد لله. ناصر إيه؟ مين دسي هذا؟ بالأمن دسي الدنيا. الحمد لله. إن شاء الله بتأم ترو تمرت تمره عند بتمت أربعة تكتم الله سكبو على دمو هي أو قارت كون تمرت ما كتري تبقى بعد عندي ناصر تمرت على نجيب فكرة ياوك يعني أنت مرت على شيء عند متاب قبل تامس بوا لي أقوم كون تمرت كتلا هاي سلمنا أنا ما قال قال في اللي قال لنا إن شاء الله الله يرد على بدك رش لي يعني بكره إن شاء الله لما قواتو سنيالو إن أنتم تاسوب بتي قبل. إنتي ما أنن. كجماعة شنيت عنيتي ملكام سيدنيتي. ماشي. كوسم كبدام كوي شالوني. جن بالله كتفت روجات عايزو يناتي ما بات. يك لوت نادر قا أسقر الدنيا لا يا بكره أقبل. ما شاء الله الله يستدستاش. كشال كله يمت على إن شاء الله. إن شاء الله جن أنتم تاسوب بتي قبل. ناصر يعني نقدر نكون وسوس سبنا بدام. ديت. أي ناصر. يعني بعد الزمن كم ما قاتشوا شيء في تيتي بدام يتلاقيش نبرس. بعد كم بال الله كم يفكروا من قدوش. لما كروسا كان ما سبال فلقو. ناصر سلقا بتشاس حس بين كتتوش ما سبال شارك. ليه لو ناصر ميجر من نقدر تيتي نلود ده ترى جاي نقدر دليلو تسي تشاري لج. لازين على جالة تشين. بدام تان خراسيت نبرس. ديف فاي نصرا قال اني ناسوا كما غبات انشل صلىني بلا اسلمنا مقبل بتشيلو انكم اسلمنا سايغبات ناس لاني بلا يسلمت سيت ما غبات الفلي الله كتنيو منجد يمنا يا الله امين يا رب ليه ناصر؟
ትግስ? አዎ ነስሩ እጅግ በጣም ደተገረም ኪጋዋኛል ለምሆኑ ተሻለ? አልሐምዱሊላህ በጣም ደህና ነኝ ግን አልገባኝም። አዎ አላህ መራኝና ሙስሊም ለምሆን በቃ። ግን እንዴ? አየህ ኢማንህ የምትጠብቀውን እንጂ ለማትጠብቀው ምክንያት ይጠይቃል። አላህ ሂዲያ ሊሰጥ ሲፈልግ ይሰጣል። ለማንኛውም ከፋዝ ጋር ጓደኛ በነበርንበት ሰዓት የነ አህመድ ዲዳት የነ ዶክተር ዛኪር መጽሐፎችን ይሰጠኝ ነበር። መጀመሪያ አካባቢ እያስጠሉኝ ያነባቸው ነበር። ከዛ በኋላ ግን እየተመሰጥኩባቸው እያሳደድኳቸው ማንበብ ጀመርኩኝ። ያው እንደምታየው ለአሁን ማንነቴ ሊያበቁኝ ቻሉ። ለመሆኑ ፋዝ አለ? ስልኩ ምን ቢያለኝ አድራሻውም አላውቅም። አዎ በጣም ደህና ነው ግብጽ ገባ። እንዴ እንዴት? አዎ ለትምህርት ወደ ግብጽ ሄደ። እስላማዊ ትምህርት ሊማር እቺ በሁለት አመት ተቀጣጥ እንት ለማል ግብጽ ለመማር ሄዷ። ቢራ ከይ ላይ የሆነ ስላንቻንስ ነው አንዳንድ ነገሮች ነግሮኝ ነው። ስለኔ ምን? በጣም እንደሚወድሽ ለገባሽ እንደሚፈልግ ግን የሃይማኖት ልዩነታችሁ ችግር እንደፈጠረበት አይሽ እስላም ላይ ፍቅራችን ሃይማኖታችን ነው ብሎ መጋባት አይሆን ፍቅር ሃይማኖት ሊሆን አይችልም። እና በሃይማኖት ልዩነታችሁ በጣም ተቸግሮ ነው። ኢንሻአላህ አንድ ቀን እንገናኝ ይሆናል። ይልምን አሁን ትገናኛላችሁ። ያሁን እንደውለታለሁ እንዴ? እኔ በእውነት በጣም ትልቅ እንትን